touch me love. Take me let the fly. ወንዶች ዲሙስ ሴት ስታዩ ፍጥጥ ብላችሁ ምታዩ ወንዶች አያልቅበት እዚህ ከምትጎለት ስራ ፈጥረ ሐሰራ አረረ ጁስ ጁስ እየጠጣሽ ነው ጭራሽ ሰላም ጤና ይስጥልኝ ውድ ሶላላ ቲዩ ሶላላ ፋሚሊ ተከታታዮች እንዴት ከረማችሁ እንዴት ሰነበታችሁ አማን ነው ሁሉ ሰላም ይሄው ዛሬም እናንተን ዘና ፈታ ለማድረግ ዘና ፈታ ለማድረግ እንግዲህ ለሁለት መተናል እንግዲህ ለሁለት መተናል ከእናንተ የሚተበቀው እንግዲህ ያው ቪዲዮችንን ላይክ ማድረግ ቻናላችንን ቤተሰብ ሆኖ ሰብስክራይብ ማድረግ በማድረግ ቤተሰብ ይሁኑ እንላለን እስኪ ዛሬ ምን ይዘን መተናል እንግዲህ እሱን ለማሳየት ወደ ቪዲዮቻችን እንሄድ ወደ ቪዲዮቻችን እንሄዳለን እንግዲህ ወደ ቪዲዮቻችን እንሂድ እስኪ ጋጭሜላ Hey, come look at this. Madani Tibet, Sabro Gabba Leban. Gabba. Biai, sanitizer. Biai, mask. Biai, yeras matat madani til. Biai, alcohol. Ndi zor resil. Ndi kwant at sablaye. Gabba, di garbo. Padrin kwant on tar garbo. As bulu. ሊወት አሲል ጽሁፍ አይዛጋ ግርዛት ክፍል ይላል ወናት ወናት አሰብኩት በስመ አብ ለራሴ ወላው ንሰለኝ ዳር ይራም ነው ታዋቂ ወንድ ኢትዮጵያዊ አትሌት ስም ጥራ ማን ቀንዘሰ ስሙ እ ማን ቀንዘሰ ነው ስሙ ጠፋብኝ ጥራ ጥራ ልክለ ምንት ነው ወጣት? ቀይ ነው አ? ቀንዘሰ? ቀይ ፈርቶ ተሱ። ቀይ ቀጀላ መርጋሳ። ቀጀላ መርጋሳ። እና ታዲያ ባል ሚኒስትር አለ ሁሉንም የሚያዘው? ቀጀላ መርዳሳ ባል ሚኒስትር ትሯጭ ስሙን ከብዱት ስሙን ከብዱት አረ ገደለን እኮ አረ ነጽዬ ለኛ ማሰብልን አረ ባልካ አሰበለን ንዋጋ ምን እንደም ይባሉ በሰላም አገር ወቀጣለ የት ነው ተዋጊ ወዋጋ ወይ ጉዳር ንዋጋበሩ እኔ ለውበት እኔ ለውበት ለማንኛውም ይጣፍቶ የነበሩ አርሰናል ደጋፊዎች አሁን ኬት ኬት እንደመጡ እኔ ለውበት ነገር ያለ አስለያ አይ እኔ አሁን ስለቪዲዮ ነው ያወራሁት ስለቪዲዮ ደግሞ አርሰናል ደጋፊዎች ጣፍቶ ኬት እንደወጡ አላቀ ለማንኛውም እንችናመት እንግዲህ ተመለሰ ወደ ነበሩበት ይገባል ወደ ዋንጫ አረ ምን ወፈልን ታዩ እኔ ምለው ሰው ግን ምንድነው እንደዚህ ወደ ውጭ ይወጣ ያለው በጣም ሰው ወደ ውጭ ሀገር እየሄደ ነው እግዚአብሔር እንዳለ ሰው ወጥቶ 100 ምናምን ሚሊዮን እኔ በዚህ አመት የሆነ ሚሊዮኖች ተቀንሷል ውጭ ሀገር ነው ማለት ነው ምንኛ ነው እኔ ባለፈው ከሱዳን ነው በግሬ የተመለስኩት ድንበር ላይ ተይዤ እንዴት ነው የምትሄዱት የሞንቲን ዘራበደራ ጊዜ ታናዎቹ ላይ ከእያንዳንዱ ትሬን አንድ ሴት ወይ ከሆነ ዘመዶች አንድ ሴት አረብ ሀገር ሄዳለች ዘፈኖቹ ተቀላላ ሄድሽብኝ አብረን ቀርማ የስደት ማብዛኛው የዘጠኖቹን ዘፈን በታዩ ማለትና አሁንም ሰው በጣም ከሀገር ይወጣም እኛንም አሶጡ እንላችሁ ነው ወይ ተሰብስበን ያልቻለ ሰዎች በግር ግር ብለን በቃ እንግባ ለላችሁ ነው
ስትን ሞከር አመሰግናለሁ። ወይ ጉድ ሰው ሁሉ መሮታል እንዴ በጣም ወይ መንገዱን ያሳዝነኛል መንገዱማ ድሮ እዚህ በሱዳን ነበር አሁን ተዘጋ እኮ የለም ከዚህ በኋላ ቤት ይወጣል ሌላ መንገድ ካለ ያሳዩ አንድ እሱ ነበር በሱዳን በሊቢያ ተደርጎ የሚገባው ሱዳንም እንግዲህ ሰሞኑን ጦርነት ላይ ነች ወጫም ይል እነሱ እየገቡ ነው ደኛ አልሰማ መሰለኝ ሱዳን ብሮ በትዳር በቤት ደስተኛ አይደለህም አትዋሽ አታስመስል ይሄን አድርግ ያን አምጣ ይሄኛው ይደረግ የኔ ሐሳብ ብቻ ይደመጥ እኔ አልኩት ልክ ነው ያለች አማራሃለች አይደል ያንተ ሐሳብ ተደማጭ አይደለም አይደል ስለዚህ ምን ትጠብቃለህ ደረትን ነፍተ በሙሉ አፍ እየሄድሽ በላ እየሄደች አቤት ፍቅር ያልኩህን ስራ ጨርሰህ ነው የምትጃጃው አትበይ ትንሽ ያስገብቻለሁ ግቢውን ደግሞ በኋላ ትንሽ አረፍ ብዬ ወገቤን እኮ አሞኝ ነው አሁን የልጅን ዳይፐር ቀይርለት እስኪ ቀይርለታለሁ መጣው ትጫዋለህ ግን እኮ መጣው ነው ያልኩሽ ብሮ ህይወትህ ደስተኛ ሆኖ መቀጠል አለበት ከዚህ ህይወት አሁኑኑ ወስነህ ውጣ ድፈር እየሄድሽ ይበላል መጣው አንተ ነህ ምን ጉሜ ዘገለ ደረቴን ከነፋው በኋላ ሲጠራ ቁምሽሽ እና ለማንኛውም ብዙ ወንዶች እየሄድሽ ይላሉ አይሉ ወንዶች ዲሙ ሴት ስታዩ ፍጥጥ ጥብላችሁ ምታዩ ወንዶች ሳትፈሩ እንዴት ናችሁ ሰላም ናችሁ እንደዚህ ደረጋ ነው አይደል እንዴ እንግዲህ ስፖርት አሰሪ ነች መሰለኝ ያው ስፖርት በስፖርት ነው የምናቀጥ አዎ ወንዶች እንግዲህ ያማራውታል ፈጠጥ ጠያብ ያማራሩን አባት እግሬ ላይ ብረት እንዳይወድቅ አያልቅበት እዚህ ከምትጎለት ስራ ፈጥረ ሐሰራ አረረ ጁስ ጁስ እየጠጣሽ ነው ጭራሽ ምንድነው ይሄ አያልቅበት ይህ መርዝ ነው ጭማቂ ውስጥ ጨመርኩት ጭማቂውን ደግሞ አንተ ጠጣው እና ልሞት ነው ማለት ነው ይህን ተጠጣ አትሞትም እሺ ቶሎ ብላ አምጣው ሁለት ሺህ ብር ነው የምሸጠው ያዋጣሻል ምን የስራ ፈጠራ ማለት እንዲህ ነው ጉሮ ቻው ቻው መሬ መሬ ቀላል መሬ ለነገሩ ስራ በጠፈበት ሰዓት የራሱ ትልቅ ያው ስራ ፈጠራ የስራ ድል ነው ግን በልጅ ላይ ተቸክሩ በልጅ ላይ ጨከናል ወይ መጣሁ አንቺ አንጎልፋት ወዲ እንደ ደብሰቃ ያለቀ ቂጥ ይዘሻውን ማንንም በእኛኛል ብለሽ ነው አንቺ አም ሶሪ እኔ አሁን ቢዚ ነኝ እኔን ደርሶ እኮ አላረጀሁም የትኛውም አይነት ወንድም ይመኝኝ አይነት ሴት ነኝ ታዲያ የሚመኝሽ እኮ ለእናትነት ነው ደግሞ ማን ያረጃችሁ እርሶ ነውታ ምን አንቺ እንደዚህ ያለብሽ ቆይ ቢልብኝስ እድሜ ነው አንቺ እከክሰቶ ማከኪያ ይነሳሽ ረሱት እንዴ ሞቶቦት ነው እንጂ አካኪው ቁርሶ ነበሩ ደስ ይላል እኔ ናችሁ ስናረጅ ወደፊት ደስ ይላል ከባድ ይሄ ኮምፕሌክስ አልፌ ባለ ከባድ እናት ነች አለች እናት ይዋ ካለ መቼም ባላትይዝ ተበላች ብቻዋና ብቻዋን ብትሄድ ነው የሚሻላት ፈገግተው አጋራ ገኘ ይህ ፈገግተው አይ ፈገግተው
Africa and the world at large. So once again, congratulations on the brave. Thank you. ፍቅርሲዝም ይላል በቃ ጓደኛ በቃ ያው ፈገግታው ከሰርክ ላይ ነው ግን ያገኘው መስል ይመስለኛል ኮራ አይደለ አይ ስጋ ቤት መስለኝ ስጋ ቤት መስለኝ ለማንኛውም አሪፍ አጣማሪ አግኝቷል ሁለት ብድ እንግዲህ ምን ሁለት ነው አላው ሁለት ብድ ኧረ እባካችሁ እንደዚህ ሰብሰብ አድርጎ እንደው አማኔ ይዞት የሚገበል አጣ ደናስ ይል ደናስ ይል ኧረ ንሺ አማኔ ይረኝ ነው አንቺ ምን እንዳለኝ ታውቂያለሽ? ምን አንቺ የድሮ ስራ አናን ታውቂያለሽ? በምን ምክንያት ትውልሽ ገና አዲስ ሙሽሮች ያንን ያደኩበትን እንጨቱን ሳጥኔን ታውቂያለሽ? እንጨቱን ሳጥኔን አድርጌ እቃዎችን እንዳለ አያቴ የሰጠችኝ እንደዛ እግራሙ ተበረደባት አራመት የተለያየ ከለር ያሸበረቁ ዳንቴሎችን አድርጌ ያንን የሞአምባን የድሮ በድሮ ብርጭቆና ወክሹ ባላበባው ብርጭቆ እሱን አድርጌ ብፌ ላይ እንዳደረደራለሁ። አንቺ ቃቀምቧ ምንድን ነው ይህንን ቃቀምቦ ሰብሰበሽ ላይ የኋላ ከሌለ የለም የፊቱ ነው የሚባለው። ለማንኛውም እንግዲህ ገና እንትኖም ሜካፓ ማለቀቀ ነበር። እኔ በተረፈ እንግዲህ ውድ የዩቲዩብ ቻናል ቤተሰቦቻችን የዛሬው ቪዲዮአችን እንግዲህ ዘና እንዳረጋችሁ ተስፋ እናደርጋለን። አዎ ፈታ እንዳሉ ተስፋ እናደርጋለን። አዎ ይሄን ደግሞ የሚያሳዩን እንግዲህ ሰብስክራይብ በማድረግ ላይክ ኮሜንት በማድረግ ነው ቤተሰብ ይሁኑ እንላለን። እንግዲህ ያው ዘውትር ምኞታችን እግዚአብሔር ኢትዮጵያን ይባርክ ይባርክልን ሰላም ይስጠን ሰላም ይስጠን ነው እነት ነው አሜን የትልቅ ሰው ምርቃት አይገኝም። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ያገናኘን ቻው ቻው ባይ ባይ።